ሰላም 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 ተብሏል ተደጋጋሚ ጥያቄ። ሶ እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ አላማውም የሆነው ከኦፕሬሽን አንግል ውከትን ብጥብጥን አስወግዶ ለክልሉ ህዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ ጀሊዮን ከመሪው የሚለይ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል። በክልላችን ባለፉት ወራት የፖለቲካ አስተሳሰቦች ወደ ህዝብ ወርደው ህዝብ ተቀብሎ ስልጣን የሚያዘው ደግሞ በሰላማዊና ህዝብ በሰጠው ቅና እንደሆነ ይታወቃል። ነገር ግን ይሄንን አቅጣጫ ባለመቀበል ስልጣን በኃይል ለመውሰድ በጦር መሳሪያ በጉልበት ለመቀማት ሰፊ ስራ እየተሰራ ነው ያለው። በቡድንም በተናጠልም መንግስታዊ ስልጣን ለመረከብ በመሳሪያ የታገዘ ሰፊ ትግል ሲያረጉ ቆይተዋል። በተለይ ደግሞ የጽንፈኛ ኃይሉ ህዝባችንን ለከፍተኛ እንግልትና ለጉዳት የዳረገበት ሁኔታ ነው ያለው። ዘረፋን፣ እገታን ገበር እየጎተተ ኬላ እያበጀ በእያንዳንዱ ተሽከርካሪ ይሄን ያህል ብር ተጥሏል እያለ በእያንዳንዱ ኗሪ ደጅ ላይ ወረቀት እየበተነ ይሄን ያህል ብር ዛሬ ተጥሎብሃል፣ ካልሆነ ማታ መጣብሃለሁ፣ እንዲህ አረጋሃለሁ፣ ልጆችህን አግታለሁ እያለ የሚሰራውን ኃይል በህግ ተጠያቂ ማድረግ ይገባል ማለት ነው። በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ በንግድ ተቋማት በንግዱ ዘርፍ የተሰማሩ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው ያለው። ህገወጥ ከሆነ በመረጃችን የተጠና ከሆነ አይደለም መሳሪያ ሰው እየያዝን ነው ገበሬን ልናስፈታ አንችልም። ቢታሰብም አይደረግ አይሞከርም። ይሄ አይነት ነገር እንደ ቅድም አልተያዘም። ግን በጥናታችን ከተረጋገጠ አይደለም መሳሪያ ሰው እንይዛለን። 14 ወር አመት ከሁለት ወር ታየ። ይሄ ኃይል ምንድነው ያደረገ? መከላከያ ምን አደረገ? ይሄ ኃይል ምን አደረገ? ከዚህ በላይስ ምንድነው የሚጠበቀው? ከህብረተሰቡ አለመማር ማለት ምን ማለት ነው? አለመነገር ማለት ምን ማለት ነው? ተፈጥሮ ሰጥቶ ምርትህን ገበሬ እንዳትሰበስብ ማድረግ ምን ማለት ነው? ስለዚህ ይሄንን ኃይል እጁን ተገዶ እስኪሰጥ ድረስ የትኛውም የህብረተሰብ ክፍል ከመከላከያ ጎን ከመስተዳደሩና የጸጥታ አካላት ጎን እንዲሰለፍ ይጠበቃል።